የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። የህፃናት የምስጋና መዝሙር የታደምነው በምዕራብ ሸዋ ሀገረ ስብከት በሳደሞ አቡነ ተክለ ሃይማኖት ቤተ ክርስቲያን ነው። በዚሁ አውደ ምህረት የተጋበዙት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ለአካባቢው ህዝበ ክርስቲያን ስለ ገድል መጽሐፍ ቅዱሳዊ ትምህርት አስተምረዋል። መልካሙን የእምነት ገድል ተጋደል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 12 ላይ እናገኛለን ማለት ነው። አባታችን አቡነ ተክለ ሃይማኖት የተጋደሉት ገድለ ተክለ ሃይማኖት ይባላል። አባታችን አቡነ ተክለ ሃይማኖት መልካም የእምነት ገድል ተጋድለዋል። የእምነት ገድል ማለት ምንድነው ያላችሁ እንደሆነ የስጋዊ ገድል አለ። መልካም ገድል ደግሞ የሃይማኖት ገድል ነው። ገድል የተጻፈላቸው ብዙዎች፣ ክፉ ገድል የተጻፈላቸው ክፉ ስም የተሰጣቸው ሰዎች አሉ። ለምሳሌ ንጉሱ ናቡከደነጾር በመጽሐፍ ቅዱስ ተጽፏል። እሱ የተጻፈለት ገድል መልካም አይደለም፣ ክፉ ገድል ነው የተጻፈለት። ቁመቱ 60 ወርዱ 6 የሆነ ጣዖት አቆመ ነው የሚለው። በብር በወርቅ ለበጠው ይላል። ንጉሱን አቡከደነጾር ላቆመው ምስል የማይሰግድ ሰው ካለ እንዲገደል የሚል አዋጅ ወጣ። መልካም ገድል ነው ይሄ? ነው ወይ ንገሩ? አይደለም። የክፋት ገድል ማለት ነው። የክፉ ገድል ማለት ነው። አናንያ፣ አዛርያ፣ ሚሳኤል የተባሉ 3 ወጣቶች እኛ ለዚህ ጣዖት አንሰግድም አሉ። ክብር ምስጋና ለመድኃኒዓለም ይሁን። እስቲ ልልበሉና መስግን። የንጉሱን አዋጅ ተላልፋችኋል ተብለው በእሳት ውስጥ ተጣሉ። መልአኩ ቅዱስ ገብርኤል እሳቱን አጥፍቶ በእሳት ውስጥ እንዲያልፉ አደረጋቸው። ክብር ምስጋና ለመድኃኒዓለም። በሃይማኖት ያልጸኑ እምነት የሌላቸው ሰዎች እንዲህ አይነት ክፉ ገድል በመጽሐፍ ቅዱስ ተጽፎባቸዋል። እግዚአብሔር ታዲያ እነዚህን ቀጣቸው ይላል። ምን አደረጋቸው? ንጉሱን አቡከደነጾርን 4 እግር እንዲያወጣ፣ ጭራ እንዲያወጣ፣ እንደ በሬ ቀንድ እንዲያወጣ፣ በአራት እግሩ እንዲሄድ፣ 7 ዓመት ሳር እንዲበላ አደረገው። እንግዲህ መጥፎ ዜና ነው ማለት ነው። ሌላው ደግሞ ክፉ ገድል፣ ክፉ ዜና ደግሞ ጌታ ኢየሱስ ክርስቶስ መድኃኒታችን ኢየሱስ ክርስቶስ ሲወለድ ሄሮድስ ስልጣኔን ይቀማኛል ብሎ የ2 ዓመት ሕፃን ወደ ግብፅ እንዲሰደድ አድርጎታል። እሱ ሲሰደድ ማለት ነው ሄሮድስ ከዚህ ውስጥ
አንዱ ይሆናል ብሎ ሄሮድስ 140,000 ህፃናት ታረዱ። ልብ በሉ። አሁን እንደዚህ አይነት መጥፎ ገርላለ ጣዖት የሚያቆሙ ሰው የሚያርዱ ሰው የሚገሉ መጥፎ ገል ሌላውን ተውትና የመንደር ጎበዛለ አንድ ጠርሙስ አረቄ የሚጨልጥ አንድ ሳጥን ቢራ የሚጨልጥ ጎበዝ የለም? ይሄም ጎበዝ ይባላል እኮ እየሞተ ማለት ነው። ይሄ መልካም ዜና ነው ነው ወይ ንገሩኝ? መሞት ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? መልካሙን የእምነት ገድል ተጋደላል። ክፉ ያልሆነውን በጎ የሆነውን መልካሙን ገድል ተጋደላል። እኛ ግን መልካሙን ገድል ትየትን ጀምር ያልን እንደሆነ የመጀመሪያው መልካም ገድል የሚጀምረው ከእምነት ነው። ሰዎች ፈጣሪያቸውን ማወቅ ነው። እምነት የምንለው ሶስት ነገሮችን የያዘ ነው። የመጀመሪያው ማን ፈጠረኝ ነው። አዎ አብርሃም ጠይቋል። የፀሐይና የጨረቃ አምላክ ተናበበኝ ማን ነው የፈጠረኝ? እኔን የፈጠርከ አምላክ ተገለጣል። እግዚአብሔር ተናገረ እኔ ነኝ የፈጠርኩ አለ። ክብር ምስጋና ለመድኃኒዓለም። አንዱ ለጥያቄው መልሳችን አዎ የፈጠረኝ እግዚአብሔር ነው ነው። ሁለተኛ ደግሞ የሚያኖረኝ ማን ነው? የሚያኖረኝ በህይወት ማን ነው? አንድ ሰው በእግሩ እንዲሄድ ባይኑ እንዲያይ በእጁ እንዲዳስስ እንዲተነፍስ የሚያደርገው ማን ነው? እግዚአብሔር። እምነት ማለት ይሄ ነው። ሶስተኛውና የመጨረሻው ደግሞ አንድ ሰው ኖሮ ወደ መቃብር ይሄዳል። ማንም ይገለው ማነው ይገለው ንገሩኝ። ምናልባት እኛ ብዙ ምክንያቶች እናረጋለን። ሰው ገደለው በመዳን ተገደለ እንደዚህ እንላለን። ሁሉ ግን የነፍስ ጌታዋ ማን ነው? ማን ነው ያችን ነፍስ እንድትለይ የሚያደርጋት? ስጋንም ይገላል ነፍስንም ይኮንናል። ማን ንገሩኝ? እግዚአብሔር። ለዚህ ነው አባታችን አቡነ ተክለ ሃይማኖት ገል ተጽፎላቸዋል። እነዚህ ገሎች አባታችን አቡነ ተክለ ሃይማኖት ሶስት ነገር አብይ ነገር አላቸው። አንደኛ እምነታቸው ፍጹም ነው። እስራኤል ሆይ ስማ፣ አምላክህ እግዚአብሔር አንድ እግዚአብሔር ነውና በፍጹም ልብህ በፍጹም ሐሳብህ በፍጹም ኃይልህ አምላክህን እግዚአብሔርን ውደደው ይላል። ክብር ምስጋና ለመድኃኒዓለም ይሁን። እግዚአብሔር ይመስገን። አያችሁ በፍጹም ልቡ ማመን አምላከ ተክለ ሃይማኖት የምንለው ዛሬ ለኛ ተርፏል። ለራሱ ብቻ አይደለም ለኛ ተረፈ። እምነቱ ፍጹም ስለሆነ እኔ የአምላኬ አገልጋይ ነኝ ብሎ ወጣ በፍጹም በማመን። ክብር ምስጋና ለመድኃኒዓለም ይሁን። አባታችን ተክለ ሃይማኖት። ሁለተኛው ገል የሚባለው እንግዲህ ተመልከቱ። ሁለተኛው አባታችን አቡነ ተክለ ሃይማኖት አምላካቸውን አመኑ። ከዛ በኋላ በእግዚአብሔር ኃይልና ስልጣን ስራ ጀመሩ ማለት ነው። ምንድነው ስራው ያላችሁ እንደው ጣዖት ማፍረስ ለዛፉ የሚሰግዱትን ለድንጋው የሚሰግዱትን የጠፉ ነፍሶችን ለጠንቋይ ለቃልቻ ይሰግዱ የነበሩትን ሰዎች እግዚአብሔር አይደሉም፣ ይሄ ጣዖት እግዚአብሔር አይደለም፣ ይሄ ጠንቋይ እግዚአብሔር አይደለም፣ ይሄ ቃልቻ እግዚአብሔር አይደለም፣ ይሄ ድንጋይ እግዚአብሔር አይደለም ብለው ማስተማር ጀመሩ። መልካም የእምነት ገድል ማለት ነው። ብዙ ነፍሶች ወደ እግዚአብሔር ተመለሱ። ክብር ምስጋና ለመድኃኒዓለም ይሁን። በአባታችን በጻድቁ አቡነ ተክለ ሃይማኖት። ስለዚህ ይሄ መልካም ገል ይባላል። መልካም የእምነት ገል። እነኚህ ሰዎች ይህንን ሲያዩ ወደ ማን ተመለሱ ንገሩኝ? ወደ ማን ተመለሱ? ከስህተታቸው ታርመው ወደ እግዚአብሔር ተመለሱ ማለት ነው። እግዚአብሔርን አመኑ ማለት ነው። የአቡነ ተክለ ሃይማኖት ገል ይሄ ነው። ማሳመን፣ ሰዎችን ከተሳሳቱበት መመለስ።
ሶስተኛው ደግሞ ሌላው ስራ አቤቱ ማራቸው ይቅር በላቸው ተሳስተዋል ብሎ በእግዚአብሔር ዘንድ ማስማር ነው። ያውነ ተክለ ሃይማኖት አንዱ ምነት ነው፣ ሁለት ስራ ነው። ሶስተኛው ደግሞ ማርልኝ፣ አምኖ በማስተማር ጸልዮ ነፍስን በማዳን ተክለ ሃይማኖት ናው እንደ መላእክት ስድስት ክንፍ ተሰጥቷቸዋል። ደስ ይበላችሁ። ክብር ይግባው ለበደል እናቶች አባቶች እህቶች መልካሙን የእምነት ገርል ተጋደል። ይሄ ነው የተክለ ሃይማኖት ገር ተብሎ የተጻፈው። ለዚህ ነው ቅዱስ ጳውሎስ መልካም ዜና ያላቸው መጻሕፍት መልካም ዜና የሚያወሩ መጻሕፍት ገል ድርሳን ተአምር እነዚህን የሚናገሩ መጻሕፍት ልብን ለማቅናት ለጽድቅም መልካም ነው ብሎ ቅዱስ ጳውሎስ ጻፈልን። ገል ማለት ይሄ ነው። ክፉ ገል ሰው መግደል ደም ማፍሰስ ክፉ ገል ዝሙት ሌብነት ውሸት ጣዖት ማምለክ አምስቱ ውሻዎች ይባላሉ። አምስቱ ውሻዎች ለዘላለም ከሲኦል አይወጡ። አምስቱ ውሻዎች ለዘላለም አይድኑም ይላል ራእየ ዮሐንስ ምዕራፍ 22 ቁጥር 15 ላይ ተመልከቱ። ጣዖት አምላኪዎች ዘማውያን ውሸትና የውሸት ሥራ የሚሰሩ ፍቅር የሌላቸው ነፍሰ ገዳዮች ናቸው ይላል። ስለዚህ መልካሙን የእምነት ገል ተጋደል ወገኖች። የኛ አስተጋድሎ ምንድነው ያልን እንደሆነ ከዚህ ግብር መውጣት ነው። ዕብራውያን 13 ቁጥር 4 ባልና ሚስት አልጋቸው መኝታቸው ግንኙነታቸው ንጹህ ነው ይላል። ይሄ ነው ከሚስቱ ሌላ ከባሏ ሌላ ቢያመነዝሩ ዘማውያን ይባላሉ። ኃጢአቱም ይሄው ነው። ስለዚህ እግዚአብሔር ያየኛል እግዚአብሔር ይቆጣኛል ብሎ አንድ ሰው መሰብሰብ ይሄ ትልቅ ገድል ነው። እግዚአብሔርን አስቧልና ማድረግ ሲችል መሄድ ሲችል አዎ አይ እግዚአብሔር ይፈራለሁ ብሎ እግዚአብሔርን ማሰቡ ይሄ ገድል ነው። አራት ናቸው መዳኛዎቹ። አንዱ ቱርፋት የሚባሉት ማለት አንዱ ጾም ነው። ሁለተኛው ጸሎት ነው። ሶስተኛው ስግደት ነው። አራተኛው ምጽዋት ነው። በዚህ ትደናላችሁ። ይሄ ገድል ነው። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘ ኦርቶዶክስ ሚዲያ ነው። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቀደም ሲል የተከታተላችሁትን ትምህርተ ወንጌል የሰጡት በምዕራብ ሸዋ ሀገረ ስብከት የሳደሞ አቡነ ተክለ ሃይማኖት ቆየት ባለው የመቃኙ ቤተ ክርስቲያን አውደ ምሕረት ሲሆን ደብሩ አዲስ ሕንፃ ቤተ ክርስቲያን እያስገነባ ነውና ይህንን የግንባታ ሂደት ከነ ደብሩ የምስረታ ታሪክ አያይዘን በቀጣይ እናስቃኛችኋለን። ለተክለ ሃይማኖት ጻድቅ መጠነ በሳ ሕማሞ ቴዌድሶ ደብረ ሊባኖስ ገዳሞ ቴዌድሶ ደብረ ሊባኖስ ገዳሞ በሆለታ ከተማ የሚገኘው በምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት የሳደሞ አቡነ ተክለ ሃይማኖት ቤተ ክርስቲያንን ባሳለፍነው መስከረም 30 2014 ዓመተ ምህረት ጎብኝተን ነበር። ስለ ደብሩ ምስረታና አሁን ላይ ከጊዜያዊ መቃኞ ወደ አዲስ ቤተ ክርስቲያን ለመሸጋገር ይቻል ዘንድ የቤተ ክርስቲያን ግንባታ እየተከናወነ ይገኛል። በወቅቱ ያገኘናቸው የደብሩ መስራቾች በምስረታ ወቅት ስለነበረው ሁኔታ አጫውተውናል። ተወልቃ ሰፋ ጉዲሳ ይባላል። መቃኞ እንግዲህ ተመሰረተው በ2005 ነው የተመሰረተ። የዚህ ቤተ ክርስቲያን አመሰራረት ታሪካዊ ስፍራ ነው ማለት ይቻላል። ይሄ ቦታ መጀመሪያ የተቀየሰው ለሌላ ዓላማ ነበረ። ብዙ ቦታ ተሞክሮ ስላልተሳካልን እዚህ አካባቢ መጥተን ቤተ ክርስቲያናችን እዚህ አካባቢ ሊመሰረት ችለዋል። ስሜ ደስታ አደራ እባላለሁ። ትችር ተቅደ የሚባልና አባባ የሚባል አንድ ሰውዬ ምን ብንባል ልጅ አለ።
አራት መቶ ሰው አሰባስቦ አስፈርሞ ወደ ወረዳ ቤተ ክህነት ደብዳቤ ሄደ። ከዛ ደብዳቤ ሶስት ሰው ነን ተቀብለን ይዘን መጣን። መጣን ላይ ከማንበሩ መጀመሪያ በነበረ ደረጀ ጉቱ ይባላል እሱ ሰጠን። እሱ አሁን የተመረጡት በሙሉ አሰባሰበልን። ዞረን ሰፈር በሙሉ ለምነን ይሄ ቤተ ክርስቲያን እንዲሆንልን አስተካከልን። ስሜ ወርቁ ባልቻ ይባላል። በዚህ ቤተ ክርስቲያን የመጀመሪያ መስራች ነበርኩኝ። መጀመሪያ እዚህ አካባቢ ቤተ ክርስቲያን አልነበረም። የቤተ ክርስቲያን ርቀትን በማሰብ እኛ እዚህ አካባቢ ለምን አንተክልም የሚለውን አሰብን። ስናስብ ተሰበሰብን፣ ተመረጥን። ቀበሌዎችም ራሳቸው ነበሩበት። የመሰረት ነው 9 ሰዎች ነበር የተመረጥ ነው። ከ9ኙ ሰዎች የተወሰኑ ሰዎች ቀርተን ቤተ ክርስቲያን ለዚህ እንዲበቃ አድርገናል። ቦታው የተገኘው መንግስት ነው የሰጠን። ይሄ ቦታ መጀመሪያ ሶስቱ ገበሬ ቀበሌ ማህበር ማሰልጠኛ ጣቢያ ተብሎ ነው 3 ሄክታር ተብሎ ነው። ቤቱ ራሱ ማቆያው ራሱ በገበሬዎች ማሰልጠኛ ተብሎ ነው የተሰራ። አጋጣሚ ያ መሆኑ ቀርቶ በመንግስት ስጦታ ይሄ ቦታ ሊሰጠን ይችላል ማለት ነው። መጀመሪያ እዚህ ቤተክርስቲያን የሆነ ቤት የህዝብ መሰብሰባ ነበር። እንደ ሰንበት ያድርገን ጸበልና ጻድቅ እናደርግበት ነበር። ስለእውነት ከሆነ ስለእውነት እውነት ነው እናደርግ ነበር። ከዛ በኋላ ይሄ ቤተክርስቲያን ተብሎ ይሄ ክብር አገኘ። አጽዱ ተብለን ስናጸዳ አጸዳን። ሁሉ ነገር ተደረገ። ጽላቱ መጣልን። ጽላቱም ከቅዱስ ሚካኤል ቤተክርስቲያን ወደዚህ በሚመጣበት ጊዜ ወቅቱ ግንቦት ወር ነበረ። በግንቦት ወር መቼም ዝናብ አይዘንብም እና ግንቦት ወር ዝናብ ዘነበ። ጽላቱን ይዘን ልክ እዚህ ግቢ በምንደርስበት ጊዜ ካፊያ ነገር አካፋ። ከዛም በኋላ በቀስተ ደመና ከልለው ካፊያውን አበቃለት። ጽላቱ ወደ ቤተ ክርስቲያኑ ገባ ማለት ነው። በዚህ የሳደሞ አቡነ ተክለ ሃይማኖት ቤተ ክርስቲያን ምስረታ ደብሩ የተክለ ሃይማኖት ይሆን ዘንድ የመረጡት ወይዘሮ ደስታ አደራ ናቸው። ለዚህም ምክንያታቸውን ነግረውናል። ተክለ ሃይማኖት የመረጥኩበት እኔ ነኝ ራሴ ማስመገን ሳይሆን ህዝቡ ላቁጭ ብዬ 2 ቀን በመኪና አደጋ ዳንኩት። 1 ቀን በተክለ ሃይማኖት ቀን ባስተቃጠለ እኔና ረዳት ብቻ ውስጥ ቀረን። ሌሎቹ ተራገፉ። በኋላ የዛለት አባቴ ተክለ ሃይማኖት አተረፍከኝ ብዬ ደሞ ድጋሜ እዚህ ማንገባ ይጄ ወገባ ላይ መኪና ገጨኝ። ተገጭቼ ማልተጎዳም እግሬ ብቻ ትንሽ ተላጠ። ጠየቁኝ አባ ኃይለ ጊዮርጊስ ማን ነው እዚህ ጋር የሚመጣ ታቦት ማን ነው ብሎ እስቡ ውስጥ ቁጭ ብሎ ጠየቁ። ተክለ ሃይማኖት ነው አልኳቸው። ምክንያቱ ምንድን ነው አሉኝ። ምክንያቱ እኔ ስለዳንኩበት ከመኪና አደጋ 2 ጊዜ ስለዳንኩበት ነው አለሳቸው። ሌላ ይመጣም አልኩ። እሺ ተባለ። ድጋሜ ደግሞ ክርስቶስ አምራ እንዴት ነው ብዬ ስጠይቃቸው ከተክልዬ ጋር ናት። እትሳሜር ኩትሳም ሲጠይቃቸው አዎ ከተክልዬ ጋር ክርስቶስ አምራ ናት አሉ። እንደምንም እሷ ጽላትም ላስገባች አልኩ። ይሄ ነው ለዚህ በቃ። በቤተ ክርስቲያኑ ምስረታ ወቅት ችግሮች ተከስተው እንደነበርም ሰምተናል። ቤተልሔም ስንሰራ መጀመሪያ እና ወርቁ ሁሉ ሲሰሩ ዋሉና 2ኛ ቀን ሌላ ቤት ሰርተዋልና ይታሰሩ ሲባል ሸሹ። ስለእውነት ተፍሴ ዛሬ የለም እንጂ እኔና ተፍሴ ብቻ ስንሰራዋል ሸሹ። እንታሰራለን ብለው ተሰራ መጣ ተክልዬ። ዓለም እኔ እስከ መጨረሻ እንዲያምርልኝ ይፈልጋለሁ። እንደ ነገሩ ቁርባንም እዚህ ቤተ ክርስቲያን መጀመሪያ የተቀበልኩት እኔ ሆነኝ። አሁንም ደግሞ ሌሎቹም እየቆረቡ እየተደሰትኩት እኔ እንጃ በጣም ነው የምደሰተው። ልጆቹም እየቆረቡ ክርስትና እየተነሱ ስንቱ ታሪክ አለ። አካባቢ ያለ ሰው በብዛት አይመጣም። ወሰን ሰው ነው የሚመጣ። ያ ሁሉ ሰው መጥቶ ጸሎታቸውን አድርጋችሁ በጸሎታቸው እምሸሹት ችግር ያለባቸው እዚህ ጋም ደግሞ እዚህ ቤተ ክርስቲያኑ ጎን የማይሆን ነገር ስላለ ጠንቋይ ነው ቃልቻ ነው። እሱንም እንደው ገዝጾልኝ ከዚህ አንስቶ ታሪኩን አሳይቶኝ እኔ እንጃ የዛን ታሪክ ያየሁለት እኔ በድንጋጤ ሞታለሁ። ወይም በደስታ ወይም በድንጋጤ ይሄ ከዚህ ተነስቶ ስለ እውነት ከሆነ አባቴ በስፍራው በአሁኑ ሰዓት አምልኮተ እግዚአብሔር የሚፈጸመው ቆርቆሮ በቆርቆሮ በሆነ መቃኞ ቤተ ክርስቲያን በመሆኑ የተሻለ ቤተ ክርስቲያን የመገንባት ሂደቱ ተጀምሮ በምንመለከተው ደረጃ ደርሷል። መርጌታ ፍሬው እባላለሁ። በዚህ ቤተ ክርስቲያን ውስጥ አገልጋይ ነኝ። አሁን የምናገለግልበት የመሰባሰቢያ ሆኖ ዳቦ የሚቆረስበት ነበረ። ካህናቱ የሚገርምህ 6 ወር 7 ወር
ስምንት ወር እንጂ አመት አይቀመጥም። ምክንያቱም ደሞዝ የለም፣ በረሃብ ነው። ያችን የምትከፈሏ ደሞዛን ደግሞ አስፋልት እዚያ ሽጋለች። ከአስፋልት ጋር እየተለመነ መያችን ምዳ መጻቷ ካህናቶች ቅዳሴ ሲገቡ የስረት ተማሪዎች ገብተው አስፋልት ሄደው ይለምናሉ። ቅዳሴ ሲወጡ ደግሞ ካህናቱ ቀድሰው ደግሞ አስፋልት ይለምናሉ። እና በዚህ እየተዳደር ሳለን አባታችን ቆሞስ አባ ገብረ ማርያም እሳቸው መጡልን። እሳቸው ከመጡ ግን በኋላ ግን ከአዲስ አበባም ከተለያየ ማህበራትን ሰውን እየለመኑ እያሰባሰቡ እንደዚህ ነው ቤተክርስቲያን እያሉ ህንፃ ቤተክርስቲያን ተመሰረተ። እሳቸው ብመሰረትም ኮልን እንትን አልወጣም፣ የዋልክ አልደረሰም። እሳቸው ከመጡ በሰባት መቶ ብር አገኙት ቤተክርስቲያኑ ላይ ሰውን እያሰባሰቡ ህንፃ ቤተክርስቲያን እዚያ ደርሰውታል። በዚሁ አጋጣሚ ልናመስገናቸው የሚገባን ባህታዊ ሊቀ ትጉሃን ገብረ መስቀል እሳቸው መጥተው መቶ ኩንታል አንድ ጊዜ መጡልን ተስፋም ሰጥተውን በተከታታይ ሁለታቸው ግራቸው ሲገናኝ ቤተክርስቲያን ተስፋ እየሰጠ ቤተክርስቲያኑ እዚህ ጋር ደርሷል። መሬቱም ከመንግስት ከመረከባችን በስተቀር ምንም ነገር አልነበረንም እና ከዛን ወዲህ መስራች ኮሚቴዎች ነበሩ። በጣም የሚደነቁ መስራች ኮሚቴዎች ነበሩ። እኔ እንኳን ከዛም በኋላ ነው ወደ እነሱ የተቀላቀልኩኝ። በእነሱ ብርታት በየአድባራቱ በተለያዩ ስፍራዎች እየሄዱ እየለመኑ በየመንገዱ ላይ የገቢ ምንጫቸውን መሰረት አደረጉ። ከዛም በኋላ ሰበካም ተመስርቶ አስተዳዳሪም ተመድቦልን ስራችን በምንቀጥልበት ጊዜ እኚህ አዲስ ተመድቦ የመጡልን በአንድ አመታቸው ይህን ታሪካዊ ህንፃ የገነቡት በሳቸው ብርታት የተለያዩ ማህበራትን በማሰባሰብ እና የተለያዩ ምእመናን በማሰባሰብ እና ሊከናወንና ሊሰራ የቻለው እኛ እንደውም አላሰብነውም። ይህን ትልቅ ነገር እንሰራለን ብለን ያሰብነው ነገር የለም። እንደው አባቶቻችንም የቤተ ክርስቲያን አባቶቻችን እግዚአብሔር ያኑርልን ያቆይልን። ባታይ ገብረ መስቀል ከመጡ በኋላ ብዙ ነገሮችን አበረታቱን እንድንሰራ አደረጉን። መጀመሪያው ህንፃው ሲመሰረት መሰረቱ ሲጣል እዚህ መጡ፣ አዩ፣ ሰበሰቡን፣ ትምህርት ሰጡን። መቶ ኩንታል ሲሚንቶ ሰጥተውናል። ከዛ ቀጥለው ደግሞ አባታችን አሁን ያሉት አስተዳዳሪያችን መጡ። እሳቸው ከመጡ በኋላ ትልቅ ስራ የሰሩልን እሳቸው ናቸው። ትልቅ ስራ ሄዶ በየቦታው በየማህበሩ እሳቸው ሰርተውልን ለዚህ ደረጃ አብቅተውናል። የሳደሞ አቡነ ተክለ ሃይማኖት ቤተ ክርስቲያን ግንባታ በጥሩ ሂደት ላይ የሚገኝ ሲሆን በሮች፣ መስኮቶች፣ ኮርኒስና የማጠናቀቂያ ተግባራት ቀሪ የግንባታው ሂደት ናቸው። በጣም በጣም ጥሩ ሄዷል ማለት ይቻላል። ሌላውን ስናይ ሌላ የተለያዩ ቤተ ክርስቲያን በሚሰራበት ጊዜ ረዥም አመታት ይፈጅ ነበር። የኛው ግን በአጭር ጊዜ ውስጥ በአስተዳዳሪያችን ብርታትና በሌሎችም ተሳታፊ አካላት ብርታት በአጭር ጊዜ ውስጥ እዚህ መድረሱ በጣም የሚያኮራ ስራ ነው ማለት ይቻላል። የሚቀረው ነገር እንግዲህ ብዙ ነው። ከላይ ጣሪያው ተሸፍኗል፣ መሰረቱ ተጥሏል ተብሎ ብቻ ግድግዳው ተሸፍኗል ብቻ ሳይሆን ፊኒሽኒንጉ ብዙ የሚቀረው ነገር አለ። ብዙ ገንዘብ፣ ብዙ ጉልበት የሚጠይቅ ጉዳይ ነው። እንግዲህ ይህንን ሁሉ ለመወጣት የምንችለው በምእመኑ ተሳታፊነትና በማህበረቱ እርዳታ ወይም ደግሞ አባቶቻችን እዚህ መጥቶ በሚያደርጉልን አስተዋጽኦ ወደፊት እንወጣለን የሚል እምነት አለኝ። እንግዲህ የቀሩት ነገሮች ብዙ ናቸው። አሁን ብዙ ነገሮች ይቀሩናል። እንግዲህ በእግዚአብሔር ፍቃድ ይፈጸማል ብለን እናስባለን። አሁን በሮች፣ መስኮቶች፣ እንደገና ደግሞ የውስጥ ፊኒሽንጎች አሉ፣ ኮርኒስ አለ፣ ቀለም አለ። እነዚህ ነገሮች ይቀራሉ። እንግዲህ እግዚአብሔር ካለ አባታችን አቡነ ተክለ ሃይማኖት ከፈቀዱልን በቅርብ ጊዜ ያልቅልናል የሚል ሀሳብ አለኝ። የቤተ ክርስቲያኑን ግንባታ ከማጠናቀቅ ጎን ለጎን የአብነት ትምህርት ቤት ማቋቋም ጉዳይና ለሰንበት ትምህርት ቤት ተማሪዎች የመማሪያ አዳራሽ መስራት እንዲሁም ለቤተልሔም የሚሆን ቦታ ማዘጋጀት ቀጣይ የታቀደ ተግባር ነው። የሚቀረው ነገር ዘወትር የሚያነሱትም ጸሎት የሚያደርጉ አባታችን ቆሞስ አባ ገብረ ማርያም የአብነት ትምህርት ቤት እንዲከፈት ፍላጎት አላቸው። አገልጋዮች ዝቅተኛ ናቸው፣ ትንሽ ናቸው፣ በቁጥር ትንሽ ናቸው። አንዱ ካህን ሁለት ሶስት አይነት ስራ ደርበው ነው የሚያገለግሉት። አንዳንድ ግለሰቦችን በማገናኘት ደሞዝ እያስጨመሩ እየለመኑ ከየሰው የዚህን ቀን እሰጣለሁ በማለት በማስተባበር እያገለገሉ ሰንበት ተማሪዎች የተባለው የሰንበት ተማሪዎችን ብትን ነበሩ። ሁሉም ትንሽ እየለመን እያሰባሰብናቸው እያቀረጥን በቃ በሚገባቸው ቋንቋ እሳቸው እያሰባሰቡ ልብስ አልባሳት የላቸው ነበር። የሰንበት ተማሪዎች ዩኒፎርም የላቸው ነበር። ታጠቅ ሄደው ለምነው የወጣቶች ማህበር አሏቸው። እዚያ ሄደው ለምነው አምጥተው መቋሚያውን፣ ጸናጽሉን፣ ልብሳቸውን አምጥተው እሱን እያዘጋጁ ነው ያለ በልመና ላይ ያለ። ሰንበት ተማሪዎችም ትንሽ ናቸው። የሚበዛው መናፍቅ ነው እዚያ አካባቢ ላይ ከሌላ እምነቶች ናቸው ያሉት።
ሌላ አምልኮት ከሌሎች ካማራቶም ደግሞ ሌላ አምልኮት ያለበት ነው። ቦታው ጠባብ ነው። በዚህም ገና ቦታ እየተገዛን ያለ የቤተክርስቲያን ቤተ ለመስራ ያለን በዚህ በኩል ዩቲዩብ ባላላው የዚህ ደብር ወይ ደግሞ የሰንበት ተማሪዎች ሰብሳቢ ነኝ፣ ምክትል ሰብሳቢ። እሺ፣ ከዚህ በፊት በጣም ብዙ ቻሌንጆችን አሳልፈናል። ማለት በጣም በችግር ነው እዚህ የደረስነው። ደግሞ አካባቢውን በመናፈቃን የተመላ ስለሆነ ለእኛ ከባድ ነበረ። ወደ ቤተክርስቲያን ራሱ የምንመጣው በግፊት ማለት ስንመጣ ራሱ ጫና ነበረብን ከአካባቢው ላይ ማለት ነው። እና ወላ ደግሞ ወረ ምናምን ስናጠና ራሱ ያኔ አስተማሪ መምህር አልነበረንም። ወደ ሌላ ቦታ እየሄድን በዝናብ ሲሆን በጭቃ በጣም ብዙ ኪሎ ሜትር አቋርጠን ነበረ እያጠናን የነበረው። እና ግን በእግዚአብሔር ፈቃድ ዛሬ ደርሰናል። የሰንበት ተማሪዎች የሚማሩበት እኛ ከቅዳሴ ወጥተን ቁርባን ማራ ድግስ የምንበላበት ወይም ደጀ ሰላም ይባላል። እዚያ ደጀ ሰላም ጋር እነሱ እኛ ስንወጣ እነሱ ይገባሉ፣ እነሱ ሲገቡ እኛ እንወጣለን። ትን የለንም እኛ አለ አይባልም። አምስት ስድስት ቆርቆሮ መስመር እሷ ክላስ ናት። የክርስትና ማንሻ የለም። እሷ ላይም ክርስትና የምናነሳም እዚያው ነው። ካህናቶች እንግዳ የሚስተናገድም እዚያው ነው። የሰንበት ተማሪዎች የሚማሩባት እዚያዎች ነች። አዳራሽ ምናምን ነገር የለም። ቢያንስ አስር ቆርቆሮ ቤት ነው። አዳራሽ እንኳን የለንም፣ ግን ትንሽዬ ቤት አለችን። እሷ ላይ እዛ ውስጥ ነው የምንማረው። ቆርቆሮ የገዛ ነው ከዚህ በፊት ማለት አመት ባል አሁን ለምሳሌ ቡሄ፣ እንቁጣጣሽ፣ መስቀል ምናምን ሲኖር መንደር እንዞራለን እና ያኔ በዞርንበት ወቅት ነው ይሄን ብር ሰብስበን ቆርቆሮ የገዛንበት ማለት ነው። አዳራሹን ለማስጀመር ደግሞ አቅም የለንም፣ ምክንያቱም ቀላል ነገር አይደለም አዳራሽ መስራትና ለእኛ በዚህ አቅም በጣም ይከብደናልና እናንተም እንድታግዙ ይላል። አባ ገብረ ማርያም ገብረ ሚካኤል ከነሐሴ 2011 ዓ.ም ጀምሮ ደብሩን እያስተዳደሩ የሚገኙ የደብሩ አራተኛው አስተዳዳሪ ናቸው። ሰፈረ ሰላም ሳደሞ ነው የሚባለው። ቦታውንም ረግጬው አላውቅም። እስቲ ቦታውን ልየው ብዬ ቦታውን አየሁት። እንደ እውነት ገና ይሄም ዙሪያውን አልታሰረም፣ ዝም ብሎ ሳር በቅሎበት እንደዚህ ሳር በቅሎበት ሳየው፣ ሰንበት ትምህርት ቤቱም ያለውን ነገር ሁሉንም የሰበካ ጉባኤውንም ካዝናውም ሳየው ልቤ ተሰማ እንጂ ልኖር ልቀመጥ አልነበረም። እንደ አጋጣሚ ሆኖ ሳየው እግዚአብሔር ካገዘኝ የእግዚአብሔር ፍቃዱ ከሆነ ለምን እንዲህ ስራ አባቶቻችን በዋሻም በየፍርክታው ይኖራሉ። እኔ ከሰው ጋር እዚህ እግዚአብሔር ሆይ ካገዝከኝ ያንተንም ገንዘብ እንዳይጠፋ ቤትህንም ለመስራት ከፈቀድክ ምክንያት አድርገህ እስቲ የእግዚአብሔር ፈቃድ ከሆነ ልሞክረው ብዬ በጣም ቦታው ከአስፋልት ወደዚህ ገባ ያለ ስለሆነ ምንም የገቢ ምንጭ የለንም። ምዳይ ምጽዋት ሰበካ ጉባኤ አባላት አሉ። ከአምስት ሺህ በበላይ አግኝተን አናውቅም በምዳይ ምጽዋት። እና ቀድሰው ወጥተው ይለምናሉ። እኩሉ ቆሻሻ ይጥልባቸዋል፣ እኩሉ ይሰጣቸዋል። እና በጣም ይሄ ተግዳሮት አለ። ይሄ ተግዳሮት ሳይ ቀድሰው የክርስቶስን ቅዱስ ስጋውና ክቡር ደሙን ተቀብለው ይህን ሁሉ ሳይ እኔም አንድ እንትን መቀበል ትሩፋት ይሆነኛል፣ በረከት አገኛለሁ። ከእኔ ጋር መነኩሴ ነኝ፣ አብሮ የሚሰደድ አብሮ የሚያለቅስብኝ የለም ብዬ በሁለት ሺህ እንደምትሉት መጨረሻ ወር ወደ አስራ ሁለተኛ ወር መጨረሻ ላይ ነው መጣሁኝ። ያለው ይህን ይመስላል። እንግዲህ በጣም አሁን እንደምታዩት ትንሽ ተሸሽሏል፣ ግን ገና ብዙ ብዙ ነገሮች ይቀረዋል። እሳቸው አስተዳዳሪ ሆነው ወደ ቦታው ሲመጡ የተጀመረው ህንፃ ቤተ ክርስቲያን በመሰረት ላይ ነበር። መጀመሪያ መሰረቱ ወደ ኋላ ልመልሳችሁና እኔ ሳልመጣ ሊቀ ትጉሃን ባሕታዊ ገብረ መስቀል የሰጡት ሲሚንቶ ተመስርቶበት መሰረቱ በሳቸው ወጣ። ከዚያም በኋላ ሰበካ ጉባኤው፣ ህንፃ አሰሪ ኮሚቴ በየአድባራቱ እንዲያውም ተነሱ። ያው አካባቢውም ገጠር እንደመሆኑ ብዙ ነገሮች የተመቻቸ ቦታ አይደለም። ከገቢ ምንጭም ከኑሮም አርሶ አደር አካባቢ ነው። ለቤተ ክርስቲያን አንደኛ ቁጥር ያሉ ምእመናን ነው ያሉ። ያም ተጨምሮ በጣም ብዙ ነበረ ተግዳሮቱ። ከዚያ መካከል አሁን ይህም ቤተ ክርስቲያን ይችን ቆርቆሮዋንም እንደዚህ እንድትቆም ያደረጉ አንዳንድ በአዲስ አበባም በተለያየ በተለይ ኃይለ ገብርኤልና ገብረ ገሪማ እንዲሁም የተክለ ሃይማኖት ማህበር እያውጣጡ ረድተው ከዚህ ደርሷል። አሁን ያለውን ወደ አለው ችግር ስመጣ መስኮቱ በይበልጥ ተይዟል፣ በሩም ይበልጠው ተይዟል። አሁን ያለው ኮርኒስ አንደኛ ኮርኒስ
ላንድ ካሪ 800 ብር ነው ብለውን በባለሙያ አስጠንተን ካሪው 850 ሆኖ ከደጁ ጋር 850 ይደርሳል። ላንድ ካሪ 800 ብር። ይሄንን ስታባዙት በጣም ወደ 600 ሺህ በላይ እንትን ይላል። ይሄ ነው አንደኛው። ሁለተኛው ኳርቲስ ማለት ቀለም ተዚያም ውስጡ ያው ገና እንትን አለ። ሴራሚክ ሲሚንቶ ያስፈልገዋል፣ ሴራሚክ ያስፈልገዋል፣ መጋረጃ ያስፈልገዋል፣ ስዕል ያስፈልገዋል። በጣም ብዙ ጣጣ በባለሙያም ስናስጠና እስከ ከሁለት ከሶስት ሚሊዮን በላይ ነው የሚጨርሰው የሚል ባለሙያ አስጠንተናል። እንግዲህ አሁን ይህንን የሚመለከቱ ክርስትናው የገባቸው በእውነት በውጭም በውስጥም የምትመለከቱት የቤተ ክርስቲያን አካውንት አለን። የቤተ ክርስቲያን አካውንት፣ የሰበካ ጉባኤም አካውንት፣ የህንፃ ሰሪ አካውንት አለን። ይህን አካውንት እንግዲህ የህንፃ ሰሪው 10082108077 የኦሮሚያ ህብረት ስራ ባንክ ነው። ይሄ የህንፃ ሰሪ ኮሚቴ። በይበልጥም ደግሞ ቤተ ክርስቲያኑ ቢሰራም አሁን ህንፃውንና የሰው ህንፃና የቤተ ክርስቲያኑ ህንፃ እኩል ነው የምናሰደው። የሰው ህንፃ እንዳልኳችሁ ካህናት አሁን ምንም የገቢ ምንጭ የላቸውም፣ ምንም ነገር የላቸውም። ይህም እንዳይቋረጥ የቤተ ክርስቲያን የኢትዮጵያ ንግድ ባንክ በንግድ ባንክ 1016666711 ማለት ነው። ደግሞ አለው 1016666711 እነዚህ ናቸው አካውንታችን። አንድ የህንፃው አንድ የሰበካ ጉባኤ ነው ያለን። እንግዲህ በዚህ አካውንት በእውነት በተለይ እዚህ አካባቢ አንደኛ ቅድም ሲሉት ነበር ትውልድ ከሌለ ምንጩ ከሌለ ምንጩ ከደረቀ ሰው መጠጣት አይችልም። ምንጩ የቤተ ክርስቲያን የአብነት ትምህርት ነው። የአብነት ትምህርት ቤት ዲያቆናት ማሰጠት ጀምረናል። ግን ገንዘብ የሚበላም ገንዘብ ምንም ነገር በጣም በእውነት ሰው ደግሞ ዘመኑ ውድ ነገር ስለሆነ ሁሉም ነገር ስለሆነ አቅም ስላጡ በጣም ባለሙያ መምህር ነበሩን። ሌላ ቤተ ክርስቲያን ሄደው ተቀጥረዋል። አሁን ያ ክፍት ነው። የአብነት ትምህርት ቤት እንዲጠናከር ካህናት እዚህ ህዝቡን ማገልገል ሁለት ሶስት ዓመት ተቀምጠው ህዝቡን የታመመውን በመፈወስ የህፃናት ሲወለድ በማጥመቅ ሰንበት ትምህርት ቤቱን በማደራጀት ከስብከተ ወንጌል ጀምሮ እንዲጠናከር የዚች ቤተ ክርስቲያን ትልቅ ገቢ ያስፈልጋታል። እኔም ማስተላለፈው መልእክት እንደ እግዚአብሔር ፈቃድ ሆኖ ሁሉም ሰው አይነ ልቦናውን ጆሮውን ለዚህ ቦታ ቢደርስለት። እኔ አሁን የምናገረው በጥቂቷ በትንሿ ነው። ችግሮቹ ብዙ ናቸው። ምንም ቤተ ክርስቲያን ችግሯ ተፍቃ ባያልቅም ችግሮ በጣም ብዙች ናቸው። ስለዚህ ይሄ ሁሉም በኦርቶዶክስ ስም በአቡነ ተክላመ በጻድቁ ስም በአባ ገብረ ማርያም በቆሞስ አባ ገብረ ማርያም አማካኝነት በእነሱ በመገናኘት በአባታችን በላይታዊ ገብረ መስቀል ሊቀትዋን በእሳቸው አማካኝነት ሰው እየተነጋገረ መጥቶ ቦታውን ለካህናቱም ችግር መፍትሄ ቢሆንልን የተሰደዱ ወጡ ከሃይማኖት ውጭ የወጡትም እነሱም ይህም በማየት እንደውም የሚገርመው ነገር የህንፃ ቤተክርስቲያን ተሰርቶ በዚህ በደረሰበት ደረጃ የመጡ ከሌላ እምነት የመጡ አሉ። ለካ ይሄ ነው ወይ? እኛ እኮ ይሄን ከዚህ ቦታ ላይ ወልመራ ሚካኤል ይባላል፣ ወደዚህ ሩቅ ቦታ ነው፣ ወደዚያ ነበር ቀብራቸው። በዚህ ማርቆስ ይባላል፣ ሩቅ ቦታ ነው። በታች ገብርኤል ነው። ከቀብር አንሳር የተነሳ ቤተክርስቲያን ከማጣት የተነሳ የሄዱ የሰንበት ተማሪዎች ነበሩ። ህንፃ ቤተክርስቲያኑ ግን እነዚህ አባት መጥተው ህንፃ ቤተክርስቲያኑ ሲያዩ መጽሐፍ ቅዱስ ሳይማሩ ህንፃውን በማለት ህንፃው ትምህርት ሆናቸው መጥተው የገቧሉ። አይነ ልቦን እዚህ መጥቶ ከእነሱ ጋር በመገናኘት በእነሱ በኩል ሁሉም ሰው የየ አስተዋጽኦውን እዚህ ጋር አይነ ልቦን እዚህ ጋር ቢያድር ባለ በጸሎቱም ባለው እርዳታው ነው። እኔም ማስተላልፈው መልእክት ምንድን ነው? በይበልጥ ለህዝባችን እዚህ አካባቢ ለምንገኘው ህዝባችን ቀደም ሲል ችግራችን ምን እንደሆነ ታውቁ ነበረ። ማርቆስ ቤተ ክርስቲያን ቀብር ስንሄድ በስንት ጣጣ ስንሄድ እንደነበረ፣ ከዛን ደግሞ ወደ ገብርኤል አካባቢ ተዛውረን ስንሄድ፣ ከዛ ስንመለስ ለመኪና አደጋ ሁሉ ስንዳረግ የነበረው ጉዳይ ነው። አሁን በደጃችን የመጣውን ቤተ ክርስቲያን ነው ግንባታ ለማጠናቀቅ ህዝባችን ከኛ ብዙ ብዙ ተሳትፎ ይጠይቃል። ሌሎችም ከአባቶች
ከተላዩ ማህበረሰብ ሁሉ ብዙ እገዛ እንጠብቃለን የሚል እምነት አለኝ። ቤተክርስቲያን ከና አስቲ ገሩ አርገኔ ባየ ፈተና ባየቱ ኑረ ደርቤ ፈተና ባየቱ ንቁነሜ ለፈከና ለፍትኩን ከን እንደውም ለባላፍት ይገባል ባላፍት አፍ ተገባ ለፍትኩን ቤተክርስቲያን አንተ ገባውስ ጀዴ ነምን ጀዴ እንጅራ ነመሰኔ ስቅር ሳና ጀዱ እና ሰነው እንደከቻ አሸነፈት ተግልየን ክርስቶስ አምራን አሸነፍቴ ከነረገኘ አማስሞ ነምንከኛ ኡንዲከኛ አርካወል ቀበኔ ቤተክርስቲያን ከነ ጉድስኔ እንዳ አሸነፍኔ ለፈከነሬ በሬስኔ ኦዶ አካናቲ አቅሚ ደቡፊ በሽተኛ ታውቂ ያመለ ኦዶ አካናቲ አልከኒ ጉያኖ ጀዳ አልከኒ ጉያኖ ጀዳ ደስተኛ አለ እና እንሽ በሽታ አለብኝ ሰረት እንጂ በቃ ነጋናታ ጅራዳ ስንስከንፍታ ነጋናታ እድሜ ሲኒፋ ከኑ ቤተክርስቲያን እንኩኒ ሞሚ ደገ ኢሳን አበኒ አባን ፈኔ ድከሳን ፈኔ ወንንቱንዱ ንታሳከይ ሳፍኩንዱራ ባየዱፈ አነተፉን ካሱ መቃዳ ኢሳን ዱፍናው ንንቱንዱኑ ተስተካከለ አመስ ኢሳን ረቡሌ ተግልዬ እስን ረቡሌ ነው አውጀተ ሚደገቱ መደስ ጅንጀዴ አረውዶ መኒ መጣላን ይየቻት እኮ ይያረሚ ኢየሱስ ተኩ ድዋስከ ዝራቴ ግማሻ ኩኔ የሰከነቶክ ነኔ ዋልስኛ ይየችን ቀምኑ ከዳታን ቀምኑ ገብርኤል የማ ታሪክይዳ ወነታቴ ፍኔ ነመሰንት ከኒኔ ዋንስኛ ከኑን ቀምኑ ኢየሱስ ወዶ ንጀባተኒ መጣላ ወይኑ ያርተኒ ኢየሱስ ወይኑ ቁፌ ንየቸሰኒስ ቁርሲ ምሳ አማቂሚ ከኛቲን ከኒኔ ይሰረት ይገን ደስና ይሉ ጋሩ ነጥፈካታ ነብየ ክርስቲያን በከው እንደቱ አከና ይዶን እንደምን እንቀቡ ግሸን ድረስ እንደምን እንደማ ጉዞስ በከው እንዳና እንደማ ግኒና ነርጋይ እንጂሩ አሰክ ነምን ተክች ኢየሱስ ወከ ከነታ ደራተ ክላይማኖት ንጀዱ እንጂሩ ኢሳይሳ ንጀባዳ ስናጀበቹ ተግዬ እኔ ማስተላልፈው መልእክት እንግዲህ ከእግዚአብሔር ውጪ ምንም የለንም እኛም የእግዚአብሔር ነን እግዚአብሔርም የኛ ነው እግዚአብሔር እስከረዳን ድረስ መተን ያለንን ትንሽ የሚሆን ትልቅ እንድና በረከትና ስራው እንዲጠናቀቅልንና ወደ አዲሱ ቤተክርስቲያን እንዲገባልን አደራላችኋለሁ። ቀደም ሲል እንደሰማነው ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የዚህን ቤተክርስቲያን ግንባታ መሰረት መነሻ 100 ኩንታል ሲሚንቶ አበርክተው እንደነበር የተጠቀሰ ሲሆን አሁንም በሃይማኖት ዕውቀት ማስፋፊያ ማህበር አማካኝነት ሰንበት ትምህርት ቤቱን ለማሰራት የሚሆን ገንዘብና ለደብሩ የገቢ ምንጭ የሚሆኑ ጉዳዮችን በተመለከተም ምክር ለግሰዋል። በተጨማሪም ለሚሰራው ቤተክርስቲያን ኮርኒስም 500 ካሬ ለመሸፈን ቃል ገብተዋል። እንግዲህ መላከ ሰላም ቆሞስ አባ ገብረ ማርያም ስለ ቤተክርስቲያኑ ችግር እርሶ እንግዲህ አራተኛ አስተዳዳሪ ነዎት ከእርሶ በፊት 3 አሉ እነሱም የየድርሻቸውን ሰርተው ሄደዋል። እርሶ ግን ይህን ቤተ ክርስቲያን ከመሰረት ጉልላት አድርሰውታል። እግዚአብሔር የተመሰገነ ይሁን። ትልቅ ነው። ሰንበት ትምህርት ቤቱ ቤተ ክርስቲያኑ ሲኖር ነው፣ ካህናት ሲኖሩ ነው ሰንበት ትምህርት ቤት መኖር የሚችለውና በእናንተ ጥረት ለምናችሁ እንደዛ አድርጋችሁ 80 ቆርቆሮ ገዝታችሁ አስቀምጣችሁ መስራት አቅቷችሁ መንቀሳቀስ አቅቷችሁ አሁን ስለተቸገራችሁ ለጊዜው ለድንጋይ ለእንጨት መግዣ እንዲሆናችሁ 30 ሺህ ብር እሰጣችኋለሁ። በርትታችሁ ስሩ። ሌላውም ደግሞ እንግዲህ እንዲጨምርላችሁ መልእክቴ ነው። አብነት ትምህርት ቤት፣ ወፍጮ ቤት፣ ትንሽ ሱቅም ቢሆን የገቢ ምንጭ መፍጠር ትልቅ ነገር ነው። ላንድ ቤተ ክርስቲያን የገቢ ምንጭ ያስፈልጋል። ምእመናን እንዳሉ ሆነው የገቢ ምንጭ ያስፈልጋልና ይሄንን በባለሙያ የትጋውፍጮ ይተከል የትጋ ምን እናድርግ የሚለውን ጥናት አባታችን ቢያካሂዱ አንድ በጎ አድራጊ አንድ ወፍጮ ሊገዛ ይችላልና ስለዚህ የትጋ የሚለውን በባለሙያ እኔ ጥናት ስል ምንድነው ስንት ካሪ ላይ ያርፋል፣ እንጨት ስንት ያስፈልጋል፣ ድንጋይ ስንት ያስፈልጋል፣ ወፍጮ ቤት ተሰርቶ ነው የሚያርፈውና ያንን በባለሙያ ኢንጂነሮች መሐንዲሶች አሉ። ባለሙያዎች እዚ ከተማው ሆለታ ገነት አይጠፉም። ስለዚህ በባለሙያ
የእንጨቱንም የድንጋውንም የመሬቱንም የወፍጮውንም የሁሉንም ሂሳብ ቢወጣ እሱ አንድ ሂደት ነው። ሁለተኛው ይሄ እንግዲህ አሁን ኮርኒስ ያስፈልጋል፣ መዝጊያ ያስፈልጋል፣ መስተዋት ያስፈልጋል፣ ቀለም ያስፈልጋል። ይህንን እንግዲህ ምንጣፍ ያስፈልጋል፣ መጋረጃ ያስፈልጋል። ያው በርሶ ተነግሯል። ነገር ግን እንግዲህ እኔ በራሴ እዚህ ለኮርኒሱ 500 ካሪ ነው የምሸፍነው። ቅድም ነግሬያለሁ፣ 500 ካሪ የኮርኒሱን እንሸፍናለን። በማህበራችን የሃይማኖት ተቋም ማስፋፊያ ማህበር ይሸፍናል። ሌላው እንግዲህ በመላው ዓለም ሆናችሁ ይህን መልእክት ለምትከታተሉ አባታችን አቡነ ተክለ ሃይማኖት ቅድስት ክርስቶስ ሰምራ መልእክታቸውን ያስተላልፉላችኋል። ድረሱልኝ፣ እዚህ መቃኞ ውስጥ ነው ያለሁት። ስለዚህ ወደዚህ ወደ አዲሱ ቤተ ክርስቲያን እንድገባ እጃችሁን ዘርጉልኝ ብለዋል አቡነ ተክለ ሃይማኖት ቅድስት ክርስቶስ ሰምራ። እጃችሁን ስትዘረጉ አንዳችሁ ቀለም፣ አንዳችሁ መስተዋት፣ አንዳችሁ ለኮርኒሱ ድጋፍ፣ አንዳችሁ ደግሞ በር መስኮት፣ ይሄ ቆርቆሮ ተመቷል። ስለዚህ ይህንን ጨርሰን አሸዋ ሲሚንቶ፣ ይህንን ውስጡን ሁሉን ነገር ጨርሰን በዚህ ዓመት በ2014 ለምርቃት ቢደርስ እንደኒ እግዚአብሔር ቢፈቅድ ለግንቦት 12 ተመርቆ እንዲባረክ እና ተክልዬ በዚህ እንዲገቡ የኔ ሐሳብ ነው። ሁለገብ አዳራሽም ደግሞ እንግዳ መቀበያ፣ ስብከት ወንጌል መፍሪያ፣ መዘምራን የሚዘምሩበት የሚማሩበት አብነት ትምህርት ቤትም ቢያንስ ከአራቱ ጉባኤያት አንዱ ጉባኤ እዚህ ቢቋቋም መልካም ነው እላለሁ። ይህ ሁሉ እንግዲህ በመላው ዓለም የተክልዬ ወዳጆች አላችሁ፣ የቅዱስ ክርስቶስ ሰምራ ወዳጆች አላችሁ። አይታችሁ ሰምታችሁ ትብብራችሁ ፍቅራችሁ እዚህ ሀገር ደግሞ ከውጭ ወደዚህ ሀገር የመጣችሁ ቦታው ቅርብ ነው፣ መታችሁ እንድትጎበኙት እንድትደውሉ ደግሞ የአባታችን ስልክ 0920193972 እየደወላችሁ ምን እናድርግ ማለት ትችላላችሁ። ለዛሬው አመሰግናለሁ። አሁን ውስጡን እናሳያችኋለን። እውነቱን ለመናገር በጣም ደስ ብሎኛል። እርሶንም እግዚአብሔር ይስጥልን፣ እናመሰግናለን። እና እንደ እርሶ አይነት በጣም ብዙ ሰዎች እንዳሉ እናውቃለን። እና እነሱም ከኛ ጎን እንዲቆሙ በእግዚአብሔር ስም እንጠይቃለን። የምዕራብ ሸዋ ሀገረ ስብከት በወልመራ ወረዳ ቤተ ክህነት የሳደሞ አቡነ ተክለ ሃይማኖት ደብር ምስረታና የአዲሱን ህንፃ ቤተ ክርስቲያን ግንባታ ጉዳይ ተረድተናል። እስኪ አሁን ደግሞ ሁኔታውን ተዘዋውረን እንመልከት። በዚህ ላይ ያለው ቅኔ ማህሌት ነው። ይሄ ደግሞ ቅድስት ነው። እንግዲህ ቅድስቱ ላይ ነን አሁን ያለ ነው። አሁን ደግሞ ይሄ የመቅደሱ ነው። ጥሩ ነው። እንግዲህ ርቀቱንም እንደምታዩት ነው፣ ስፋቱንም እንደምታዩት ነው። እዚህ ላይ መንበሩ የሚቀመጥበት ነው። እና እንግዲህ አሁን ለቀለም ለስዕል ዝግጁ ነው። ይሄ ደግሞ የመጨረሻ ማለስለሻ የሚባል ስራ አለው። በዚህ ጋር ደግሞ አንድ የሚገነባ ነገር አያለሁና ግሩም ለየት ያለ ፕላን ነው ያለው። አሁን ይሄ ቦታ ቤተ መቅደሱ መንበሩ ብቻና ለአገልግሎት እንዲሆን እዚህ ላይ ግን ቁም ሳጥን ብሎ ካህናት ልብሳቸውን እዚህ ለብሰው ወደ ቤተ መቅደሱ የሚገኙበት ቤተክርስቲያኑ ሰፊ ስለሆነ ለቦታም ለማሳዝ ቁም ሳጥን የሚቀመጥበት ጽና የሚቀመጥበት የቤተ ክርስቲያን በቅርብ አገልግሎት እዚህ ላይ የሚከናወንበት ነው። አዎ ንዋየ ቅድሳት የሚቀመጥበት በአጠቃላይ ማለት ነው። ከሌላው ቤተ ክርስቲያን ለየት ያለ እንትን አለው። እዛ ውስጥ ሁሉን ነገር ከማድረግ ከዚህ ወጣ ብሎ ወደዚህ መግባቱ በጣም ልዩ የሆነ ነው። በጣም ደስ ይላል። እንግዲህ እንዳያችሁት ይሄ ኮርኒስ እንግዲህ ባዶ ነው። እንጨቶቹ የኮርኒሱ እንጨቶች ተመተዋል።
አሁን ኮርኒሱ ብቻ ነው በምንድነው ሊሰራ የታሰበው? በአውስትራሊያ ሞራሌ ነው። እሄ እንግዲህ እንጨቶቹ ተመተዋል። አሁን የሚያስፈልገው ኮርኒስ ነው። እንግዲህ ደሞ ሳብሉን በዚህ በኩል እንድታዩት ነው። ይሄ መንገዱ ደሞ አስፋልቱ ይሄ ወደ ሆለታ ገነት የሚገባ አስፋልት ነው። ያያችሁት ነው መኪናው ሲሄድ። እንግዲህ ይሄ አስፋልት ነው። በዚህ አስፋልቷ ፍለፊት ነበረች ግን መንገዱ በዛ ዞር ብሎ ነው እንጂ መንገዱ በዚህ በኩል ቢመጣ በዚህ ባቋራጭ ቅርብ ነች። እንግዲህ እንደምታዩት ስንዴው፣ ባቄላው፣ አተሩ፣ አያችሁት አበባው በጣም ደስ የሚል ደሞ ጫካው ይሄ አበባው ልማቱ በዚህ አካባቢ ነው ያለው። የቤተልሔሟ ቦታ እቺ ነች። እንግዲህ በዚህ ቦታ ላይ ትንሽ ያው ግጅ ተደርጎ ቤተልሔሙ እዚህ ላይ ይሰራል። ገና እሱ አልተያዘም። ምንም የቤተልሔሙን የያዙ ሰዎች እስካሁን አልመጡም። የተክልየንና የክርስቶስ ሰምራ ቤተልሔም መጥቼ እኔ ሰራዋለሁ የሚል ካለ በሩ ክፍት ነው። መምጣትና መስራት ትችላላችሁ። ገንዘብ ላላችሁ በህይወት ብትጠቀሙበት መልካም ነው ላለሁ። አመሰግናለሁ። እንግዲህ ጉብኝታችን ማጠቃለያ ይሄ ነው። ደህና ዋሉ። እግዚአብሔር ይስጥልን። የምትመለከቱት የሃይማኖት ዕውቀት ለሁሉም ዘኦርቶዶክስ ሚዲያ ነው።